ለ18ኛው የብሔር ብሔረሰቦችና ህዝቦች በዓል ጅግጅጋ የሁሉም ኢትዮጵያውያን ከተማ መሆኗን እንግዶቻችን በአይናችን የሚመለከቱት ይሆናል ሲሉ የክልሉ ኮሙኒኬሽን ቢሮ አስታውቋል። የበዓሉ ቅድመ ዝግጅት ስራዎች ተጠናቀው እንግዶችን መቀበል ብቻ እንደሚቀርም የከተማዋ ከንቲባ ተናግረዋል። በጉዳዩ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን እንድልነሳ መንግስቴ በቀጥታ መስመራችን ላይ ነው የሚገኘው። ሰላም እንድልነሳ፣ እንዴት አምሽታል? የጅግጅጋ ከተማ እንግዶችን ለመቀበል ያላት ዝግጅት ምን ይመስላል? አመሰግናለሁ ሳምራዊት። እንግዲህ ትላንትም እንዳስቃኘናቸው ጅግጅጋ ዝግጅቷን እያጠናቀቀች ነው። እንደሚታወቀው 18ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል ህብረ ብሔራዊነትና እኩልነት ለሀገራዊ አንድነት በሚል መሪ መልእክት እንደሚከበር ይታወቃል። እንግዲህ ዝግጅቷም እየተጠናቀቀ ነው የሚገኘው በጅግጅጋና በአጠቃላይ በሶማሌ ክልል መንግስት በኩል ማለት ነው። እንግዲህ በመግቢያ ሻንችም እንደገለጽሽው ሁሉም ኢትዮጵያውያን ወደ ከተማቸው ነው የሚመጡትና ይህን ደግሞ በተለይ ጅግጅጋ የሁሉም ኢትዮጵያውያን መናኸሪያና ከተማ መሆኗን መተው ባይናቸው የሚመለከቱበት እንደሚሆን ነው የክልሉ የመንግስት ኮሙኒኬሽን የገለጸው። እንግዲህ ካጠገበ ሁለት እንግዶች አሉኝ። ከነሱ ጋር አጠር ያለ አጠቃላይ የጅግጅጋና የክልሉን የብሔር ብሔረሰቦች በዓል ዝግጅት ወደነሱ እንዲያስቃኙን የተወሰነ ቆይታ እናደርጋለን። አብራችሁ እንድትቆዩ ባክብሮት ጋብዛለሁ። ካጠገበ የሶማሌ ክልል የመንግስት ኮሙኒኬሽን ምክትል ቢሮ ኃላፊ አቶ ፈራሃን ጅብሪል ይገኛሉ። አቶ ፈራሃን፣ እስኪ አጠቃላይ እንደ ክልል ያለው ዝግጅት ምን ይመስላል? ጅግጅጋ የእውነት የኢትዮጵያውያን ሁሉ ከተማ መሆኗን እንደው ቀደም ሲል ነግረውናልና ስለሱ ይንገሩን። እሺ፣ በጣም እናመሰግናለን። እንደሚታወቀው 18ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል ህዳር 29 ላይ እንደ አገር አቀፍ ደረጃ በጅግጅጋ ከተማ ይከበራል። እንደ ክልል ሶማሌ ክልል እለቱን አስመልክቶ በሰፊው ዝግጅቶችን ስናደርግ ነበር። ቆይታችን እስካሁን ኦልሞስት ይቻላል ዝግጅቶቻችን አጠናቀን እንግዶቻችንን ለመቀበል እየተዘጋጀን እንገኛለን። እንደ ዝግጅት እኛ የጸጥታ ችግር የለም ጅግጅጋና አጠቃላይ ሶማሌ ክልል። እንደሚታወቀው የሰላም ጉዳይ ሶማሌ ክልል ላይ እንቅፋት የሌለበት ክልል ነው። በአጠቃላይ ወንድምቶቻችን ወይም እንግዶች አይደሉም ወደዚህ ከክልል ሲመጡ፣ በአጠቃላይ እዚህ ሲመጡ ወደ ቤታቸው ነው የመጡት። ይህ ማለት እኛ እነሱ የሚያስፈልጋቸውን አጠቃላይ የመስተንግዶ እንዲሁም የሚጎበኙ ቦታዎችን እንዲሁም ለተለያዩ አስፈላጊ ለበዓሉ የሆኑትን አዘጋጅተናል። ካዘጋጀናቸው ቦታዎች አማካኝ ለመግለጽ ያህል የሚመጡት እንግዶች የሶማሌ ክልል የባህል ሁኔታ፣ አብዛኛው ኢትዮጵያውያን ደግሞ የአብሮነት የመቻቻል ከተማ የሆነው ይሄ ክልላችንን የሚያዩበት ፕሮባቢሊቲዎችን ፈጥረናል። ከዚህ ባሻገር ደግሞ በአጠቃላይ እንደ ክልል በዓሉ የተሳካና የደመቀ እንዲሆን ሁሉም ኢትዮጵያውያን እንዲሁም ከጎረቤት ሀገራት የሚመጡትን የሚጎበኙበት አመራሮች ወይም የተለያዩ ዜጎች የሚጎበኙት ቦታዎችን አመቻችተናል። ከዚህ ጋር አያይዘን ዜጎች ወደዚህ የሚመጡት በሆቴል እንዲሁም የተለያዩ ኢንቨስትመንት አማራጮች እንዲሳተፉ ደግሞ ሰፋፊ የሆኑ ድሎችን አዘጋጅተናል። ከዚህ ጋር ተያይዞ እንደ ክልል የተዘጋጁ ባዛር እና ንግድ ትርኢቶች ተዘጋጅተዋል። ዜጎቻችን ወደዚህ መጥተው ንግድ ትርኢት እና ባዛሩ ላይ ተሳትፈው ምርት አገልግሎታቸውን የሚያስተዋውቁበት ሁኔታዎችን እንዲጠቀሙበትም እኛ ጥሪ እናስተላልፋለን። እንደ ክልል ደግሞ አሁን እንግዶቻችን በሰላም ኑ፣ ወደ ቤታችሁ ነው የምትመጡት፣ እንግዶች አይደላችሁም ለማለት ያህል ነው። አመሰግናለሁ አቶ ፈራሃን። እንግዲህ ከአጠገባችን ደግሞ የጅግጅጋ ከተማ ከንቲባ ኢንጂነር ዚያድ አብዲ ይገኛሉ። ኢንጂነር፣ እንግዲህ ጅግጅጋ ዝግጅቷን አጠናቃለች እያሉ ነውና እንግዶች ሲመጡ እንደው ምን ያክል የከተማዋ ዝግጅትና የማረፊያ ጉዳዮችም ሊያሳስባቸው ይችላልና በዚህ ረገድ ያለውን ዝግጅት እስኪ ይግለጹልን። እሺ፣ እናመሰግናለሁ። መጀመሪያ ያው እንደምናውቀው የ18ኛ የብሔር ብሔረሰብ ቀን ጅግጅጋ ይከበራል። ያው ጅግጅጋ ከተማ ደግሞ ያ ትልቁ ህዳር 29 ላይ ጅግጅጋ ይከበራል እና ኦልሞስት ጅግጅቱ አልቃል። ያ የሚመጣው የኢትዮጵያ ብሔር ብሔረሰብ የተለያዩ ክልሎች መጥቶ ጅግጅጋ እንዲቀበል ሁሉም ነገር ሬዲ ተደርጎ ይገኛል። እንደምናውቀው ጅግጅጋ ከተማ ጅግጅጋ ስንል ያው የሶማሌ ክልል ዋና ከተማ ናት፣ የኢትዮጵያ ምስራቅ ከተማ ናት። ሁሉም ብሔር ብሔረሰብ ኢትዮጵያ ብሔረሰብ ኖር ከተማ ናት። ዝግጅቱ
የተለያየ ነገር አሁን መስተንግዶ ላይ አልቋል አሁን ሰው የሚያርፍል ቦታ ሆቴሎች ሁሉም ነገር ሄደናቸው ህዝቡ አወር ተደርጎ እየተበቀ ነው በትግስት እየተበቀ ነው ያ ወንድማሞች የነሱ የኢትዮጵያ በረበረሰብ ህዝብ ለመቀበል ጅጅጋ ከተማ ህዝብ ሄደናቸው ለመቀበል ደሞ ያው ሄደናቸው ስለዚህ ጅግቱ አልቆ ወደ አሁን መጠቀያ ነው ያሉትና በስ የቀረው ቀናቶች ደሞ የቀረው ነገሮች ሙሉ ለሙሉ ጨርሰን ህዝቡ አወር ነው እንደምናውቀው ጅጅጋ ከተማ ምንም የሴኩሪቲ ፕሮብለም የለም ቢስናት ህዝቡ ደሞ መስተንግዶ በጣም ያው ታወቃል የሶማሌ ህዝብ ይታወቃል እና ለመምጣት ራስኮ በጣም ናፍቋል እና ምን ነው ዌልካም ቱ ጅግጅጋ እንገናኛለን መስተንግዶ ደሞ ሙሉ ለሙሉ አልቆ ለመቀበል ሁሉም በህዝብ በኩል በመንግስት በኩል ጨርሰን አልቋል እና አሁን ያ የሚመጣው እንግዳ ለመጠበቅና ለመቀበል ብቻ ነው የቀረ ከልብ አመሰግናለሁ እንግዲህ ሳምራዊት ቀደም ሲል እንደተመለከተሽው የጅጅጋ ከተማ ከንቲባና እንዲሁም ደግሞ የክልሉ የመንግስት ኮሙኒኬሽን ምክትል ቢሮ ኃላፊ አቶ ፈርሃን ጅብሪል አጠቃላይ በክልሉና በከተማው ያለውን ዝግጅት ምን እንደሚመስል ህዝቡ ምንን በጉጉት እየተጠባበቀ እንደሆነ እምትመጡትም ወደ ወንድም እህቶቻችሁ ወደ ራሳችሁ ከተማ ወደ ራሳችሁ ቤት ነው ያለውን አጠቃላይ አብሮነት ያጠቃላይ ሁኔታና ባህል ደግሞ ለማየት ባይናችሁ መጣችሁ ማየት ማረጋገጥ የምትችሉበት ጊዜ ቀርቧልና ኑልን ነው የተባለው አጠቃላይ ያለኝ መረጃ ይሄንን ይመስላል ድልነሳ ለመረጃዎቹ አንተንም እንግዶችንም እጅግ አድርገናል አመሰግናለን መልካም ሽት ይሁንልን